ሰላም ጤና ይስጥልኝ የአብዱኬ ኤዲቲንግ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱት አይነት ተምኔል እንዴት አድርገን በፒክስላብ እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። መጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በመቀጠል PixelLab አፕሊኬሽን ትከፍታላችሁ። ከዛ ኒው ቴክስት የሚለውን ትደልቱታላችሁ። ከዛ ኢሜጅ ሳይዝ ትቀይራላችሁ። ዩቲዩብ ተምኔል የሚለውን ታረጉትና ኦኬ ትሉታላችሁ። ከዛ ባክግራውንዱን ትቀይሩታላችሁ። ይሄን ከለር ትመርጣላችሁ። ከዛ ራይት ትሉታላችሁ። በመቀጠል ሼፕ ውስጥ ትገባላችሁ። ከዛ እዚሁ ሼፕ ላይ አድርጋችሁ ራዲየስ የሚለውን 19 ትሉትና ታተልቁታላችሁ። ከዛ ራይት ትሉታላችሁ። በመቀጠል ወደ ላይ ከፍ ታረጉትና ታተልቁታላችሁ። አሁንም ከዛ ሳይዝ የሚለው ውስጥ ትገቡና ሳይዙን 88 በ156 ታረጉትና ራይት ትሉታላችሁ። ከዛ በመቀጠል አንግል የሚለው ውስጥ ትገቡና 48 ዲግሪ ላይ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል ወደ ታች ዝቅ ታረጉትና ሻዶ የሚለው ውስጥ ትገቡና ታበሩታላችሁ ሻዶን። ከዛ ራይት ትሉታላችሁ። ከዛ በመቀጠል ከለር የሚለው ውስጥ ትገቡና ከለሩን ትቀይራላችሁ። እናንተ የተመቻችሁን ከለር ማድረግ ትችላላችሁ። እኔ ይሄን ከለር መርጫለሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል ኮፒ ታረጉታላችሁ። ከዛ ትንሽ ወደ ኋላ ታስጠጉታላችሁ። ከዛ እዚህ ጋር ታመጣጥኑና ታስቀምጡታላችሁ። ከዛ ከለሩን ትቀይራላችሁ። እናንተ ይሄንንም የፈለጋችሁትን ከለር መጠቀም ትችላላችሁ። እኔ ይሄን ከለር ተጠቅሜያለሁ። ራይት ትሉታላችሁ። ከዛ ታስተካክሉታላችሁ። ካስተካከላችሁ በኋላ ሳይዙን ፖዚሽኑን በደንብ ታስተካክሉታላችሁ። ሁለቱንም ፖዚሽናቸውን በደንብ ካስተካከላችሁ በኋላ ራይት ትሉታላችሁ። ከዛ በመቀጠል ፕላስ ምልክቷን ነክተን ፍሮም ጋለሪ የሚለው ውስጥ ትገቡና እቺን ፒኤንጂ ታስገባላችሁ። ይሄን ፒኤንጂ ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ ካስገባችሁ በኋላ አቅጣጫውን ትቀይሩታላችሁ። ከዛ ከለሩን ጥቁር ታረጉታላችሁ። ከዛ ራይት ትሉትና ፖዚሽን ሪላቲቭ ፖዚሽን የሚለው ውስጥ ትገቡና ሳይዝ ውስጥ ትገቡና ሳይዙን 86 ላይ ታረጉታላችሁ። ከዛ ሪላቲቭ ፖዚሽን የሚለው ውስጥ ትገቡና ጥግ ላይ እንዲሆንልን እነዚህን እንጠቀማለን፣ እነካለን። ከዛ ራይት እንለዋለን። ከዛ ኮፒ እናደርገዋለን። ከዛ ክሮፕ የሚለው ውስጥ እንገባና አሁንም ፖዚሽኑን በላይ በኩል እንዲሆን እናደርገዋለን። ከዛ በኋላ ሪላቲቭ ፖዚሽን የሚለው ውስጥ ገቡና ጥግ ታስይዙታላችሁ እንዳሁኑ እንደ መጀመሪያው። ከዛ ራይት ትሉታላችሁ። ከዛ መቀጠል ሁለቱንም ከኋላ እንዲሆንልን ከቅድም ከሰራነው ሼፕ ጀርባ እንዲሆንልን ቱባክ የሚለውን እነካለን። ሁለቱም ላይ አድርገን ቱባክ እንለዋለን። ሁለቱም ላይ አድርገን ከዛ መቀጠል ፕላስ ምልክቷን ነክተን ድጋሚ ፍሮም ጋለሪ የሚለው ውስጥ እንገባና የምትፈልጉትን ፎቶ እዚህ ጋር ማድረግ የፈለጋችሁትን ፎቶ የሰዎች ፎቶ የሚሆን የፈለጋችሁትን ታስገባላችሁ። ከዛ አቅጣጫውን ታዞርታላችሁ የሰውየውን ፎቶ። ይሄንንም ፎቶ ከፈለጋችሁ ታስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ መቀጠል እዚህ ጥግ ላይ ታስጠጉታላችሁ፣ ታስቀምጡታላችሁ። ከዛ ፖዚሽኑን ታስተካክላላችሁ። ከዛ በመቀጠል ሻዶ የሚለው ውስጥ ገቡና ሻዶ ታበሩለታላችሁ። ከዛ ብሉር ራዲየስ የሚለውን 25 ታረጉትና ራይት ትሉታላችሁ። ከዛ በመቀጠል ፕላስ ቴክስት አድ እናደርጋለን። ቴክስት እንጽፋለን። እኔ ከላይ የጻፍኩትን የአማርኛ ጽሁፍ እጽፋለሁ። እናንተ የፈለጋችሁትን ቻናላችሁ ላይ የምትሰሩትን ትጽፋላችሁ። ከዛ በኋላ ኦኬ ትሉታላችሁ። ከዛ ታጠቡታላችሁ። ስታጠቡት እንደዚህ ይሆንላችኋል። ከዛ ወደ ጎን ታረጉና
እዚህ ውስጥ ትገቡና የመሀለኛዋን ትነካላችሁ። ከዛ ራይት ትሉታላችሁ። ከዛ ስፔሲንጉንም ታሰፋላችሁ። 7 ላይ ታረጉና ራይት ትሉታላችሁ። በመቀጠል ፎንት የሚለው ውስጥ ትገባላችሁ። ፎንት ትቀይራላችሁ። የአማርኛ ፎንት ከዚህ በፊት ሰጥቻችኋለሁ። እሱ ላይ ያለላችሁ እሱ ላይ መጠቀም ትችላላችሁ። የቀሩትንም በቅርቡ እሰጣችኋለሁ። ከዛ ሳይዙን ታተልቁታላችሁ። ከዛ በመቀጠል ስቶክ ሚለው ውስጥ ገቡና ታበሩታላችሁ። ከዛ ስቶክ ዊድዝ ሚለውን 7 ታረጉትና ራይት ትሉታላችሁ። ከዛ ሻዶ ታበራላችሁ። ከዛ እሱንም ራይት ኦፍሴት ዋይ ሚለውን አንድ ላይ ታረጉትና ራይት ትሉታላችሁ። ከዛ በመቀጠል ከለር ውስጥ እንገባለን። ከለር ውስጥ እንገባና ለየብቻ ሁሉንም ስለምንሰራ ያበደ ተምኔል ሚለውን ለብቻ ታረጉትና ታች ላይ ሰማያዊ ታረጉትና የፈለጋችሁትን ከለር ትመርጣላችሁ። እኔ ይሄን ከለር ተጠቅሜያለሁ። ከዛ በመቀጠል ደግሞ አሰራር ሚለውን ለብቻ አሁንም ከታች ታስተካክሉትና እሷ ላይ ብቻ ሰማያዊያን ታረጓና የፈለጋችሁትን ከለር ታረጋላችሁ። ይሄንንም ከዛ በመቀጠል ያኛው እንደዚሁ በነጭ ይሁን። ከዛ መቀጠል ቴክስት ሳይዙን መጨመር ትችላላችሁ፣ መቀነስም ትችላላችሁ። እኔ እጨምረዋለሁ ትንሽ። ከዛ ራይት ትሉታላችሁ። ከዛ መቀጠል ፖዚሽኑን ታስተካክላላችሁ። ከዛ ራይት ትሉታላችሁ። ፖዚሽኑን ካስተካከላችሁ ከጨረሳችሁ በኋላ ራይት ትሉታላችሁ። ከዛ መቀጠል ሌላ ቴክስት አድ እናረጋለን። ከዛ ይሄኛው ደግሞ በእንግሊዘኛ የጻፍኩትን ነው የምንጽፈው። እናንተ የፈለጋችሁትን መጻፍ ትችላላችሁ። ተጨማሪ ጽሁፍ ስትጽፉ እንደዚህ ከታች ምናምን መጻፍ ትችላላችሁ። ከዛ ኦኬ ትሉታላችሁ። እንደ ቅድሙ ታጠቡታላችሁ። ይሄንንም ካጠበባችሁት በኋላ እንደ ቅድሙ እዚህ ላይ ትገቡና መሀል ላይ ተነኩታላችሁ። ከዛ ወደ መሀል እንዲሆኑላችሁ ነው። ከዛ ፎንት ሚለው ውስጥ ትገቡና ፎንት ትመርጣላችሁ። ይሄ ፎንት ነው የተጠቀምኩት። ከዛ ኦኬ ትሉታላችሁ። ከዛ መቀጠል ሳይዙን ታተልቁታላችሁ። ከዛ ሻዶ ታበራላችሁ። ይሄንንም ኦፍሴት ዋይ ሚለውን አንድ ላይ ታረጉና ራይት ትሉታላችሁ። በመቀጠል ይሄንንም ከለር ሚለው ውስጥ እንገባና እንደ ቅድሙ እናረጋለን። ካላረጋችሁት እንደ ቅድሙ ለብቻ ካላረጋችሁት እንደዚህ ሙሉን ይቀይራል። እንደዛ እንዳይቀይርባችሁ ለብቻ የምትፈልጓትን ብቻ ሰማያዊ ላይ ታረጓትና ከዛ የፈለጋችሁትን ከለር ትመርጣላችሁ። አሁንም እንደዚህ ቀጣዩንም እንደዛው ለብቻ ራሱ ላይ አድርጋችሁ የፈለጋችሁትን ከለር ትመርጣላችሁ። የተለያየ አይነት ከለር እንዲሆንላችሁ ማለት ነው። አንድ አይነት ጽሁፍ ጽፋችሁ የተለያየ ከለር እንዲመጣላችሁ እንደዚህ አድርጋችሁ ትሰራላችሁ። ከዛ ይሄንንም ሌላ ከለር እንቀይራለን። ከዛ ራይት እንላለን። ከዛ በመቀጠል ትንሽ እናስተካክለዋለን። ካስተካከልነው በኋላ ትንሽ እናስጠግዋለን። ሳይዙን እናተልቀውና ተምኔላችን ይህንን ይመስልናል ማለት ነው። ከዛ ከላይ ያለችው ምልክት ነክተን ሴቭ አስ ኢሜጅ እንለውና በአልትራ ሴቭ እናደርገዋለን ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። ጥያቄም ሆነ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ እቀበላለሁ። ቻው።